የሚያስችል ይሄ የችግኝ መትከያ ጉድጓዶች እንቁፋሮ ዛሬ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በተገኙበት በአዲስ አበባ የካ ክፍለ ከተማ ተጀምሯል። ይሄ የጉድጓድ ቁፋሮም በአዲስ አበባ ከተማ ከሚገኙ 116 ወረዳዎች በተውጣጡ የከተማዋ ነዋሪዎች የሚከናወን ነው። ጉድጓዶቹ ለሐምሌ 22 የችግኝ ተከላ ዘመቻ ቀድመው የሚዘጋጁ ናቸው። ዛሬ በየካ ክፍለ ከተማ የጉድጓድ ቁፋሮን ያስጀመሩት ምክትል ከንቲባው ለመላው የከተማ ነዋሪዎች ሐምሌ 22 የችግኝ ተከላ መርሃ ግብር ላይ ተገኝተው ችግኝ በመትከል ለከተማቸው ያላቸውን ፍቅር በተግባር እንዲያሳዩም ጥሪ አቅርበዋል። ዛሬ ሁላችንም በ116 ወረዳ ላይ የጉድጓድ ቁፋሮ በእያንዳንዱ የመንግስት መስሪያ ቤት ወጣቶች፣ ሴቶች፣ ምሁራን ሁላችንም እየቆፈር እንገኛለን። በ22 ሁሉም ነገር ዘግተን ችግኝ እንተክላለን። ለከተማችን ያለን ፍቅር፣ ለከተማችን ያለን እድገት አንዱ የምንገልጸው ሐምሌ 22 ከጠዋት እስከ ማታ ችግኝ በመትከለው ከ4 ቢሊዮን የከተማ አስተዳደሩ ችግኝ 7.7 ሚሊዮን ነው። በአንድ ቀን ብቻ 3 ሚሊዮን ተክላለን። ላለፈው እስካሁን ድረስ 2 ሚሊዮን ተክልናል። ስለዚህ በዚህ ክረምት 7.7 ሚሊዮን ችግኝ ተክለን ለከተማችን ያለንን ፍቅር፣ አንድነት በዚህ እንገልጣለን። ሁሉም የከተማችን ነዋሪዎች በ22 ከጠዋት እስከ ማታ ችግኝ ይተክላሉ። በጣም የከበረ ጥሪ አቀርባለሁ።